ሁሉ ጊዜ ጎደል ነገር አለ። ይሄ ሲስተካከል ያስተካከል ምን አለበት ጊዜ በሰጣት ኖሮ ለናቴ ምን አለ ለህት ወንድሞቼ ጊዜ በሰጣቸው ኖሮ you don't have to be rich ህይወትሽን ኢንጆይ ለማድረግ አሜሪካ ሲሄድ ደስተኛ አልሆንኩም። ተመልሼ መጣሁ በስድስት ወር። ለምን ህይወታችንን እንደ አዲስ አንጀምር? ለምን አዲስ መኖር አንጀምር? ሰዎች ደስተኛ እንዳይሆኑ ከሚያረጋቸው ነገሮች አንዱ ምን ያህል ነን ህይወታችን ኢንጆይ ያደረግን ያለነው? በየቀኑ ማን ነው ደስተኛ ህይወቱ ኢንጆይ የሚያደርግ ማን ነው? አሁን ተመልከቺ፣ ደስተኛ ለመሆን አንዱ ማይንድፉል መሆን አለብሽ። ማይንድፉልነስ በጣም ያስፈልጋል። ሽሮዋን ስበላት አጣጥሜ ጣዕሙን አጣጥሜ ኢንጆይ አርጊያት ነው መሆን ያለበት። ያንዳንዷን ካፕ ኦፍ ኮፊ ያንዳንዷን ቡና ስጠጣት ጣዕሟን አጣጥሜ ነው መጠጣት ያለብኝ። ስጠኛ እኔ አሁን ስተኛ እንቅልፌ በጣም ኢንጆይ አርጌ ነው የምተኛው። እኔ ኢንጆይ አደርጋለሁ በተቻለ መጠን ህይወቴ ባለኝ አቅም። you don't have to be rich ህይወትሽን ኢንጆይ ለማድረግ ባለው ነገር በየቀኑ የህይወትን ኢንጆይ የማድረግ በህይወት ደስተኛነትን መለማመድ በጣም ያስፈልጋል። ቀጠሮ ግን ከሰጠን እንዲህ ሲሆንልኝ ደስተኛ ሆናለሁ፣ መኪና ስገዛ ደስተኛ ሆናለሁ፣ አሜሪካ ሲሄድ ደስተኛ ሆናለሁ፣ ሳገባ ስወልድ ደስተኛ ሆናለሁ ብለን ከጠበቅን መቼም ደስተኛ ነው። ሲመጣ ያ ነገር ሲሆን ሌላ ነገር ይጎደላል። ሁሉ ጊዜ ጎደል ነገር አለ። ይሄ ሲስተካከል ያስተካከል። ስለዚህ ውሳኔ ያስፈልጋል። ህይወታችንን ኢንጆይ ማድረግ በትናንሿ ነገር ማይንድፉል ሆነን እያንዳንዷን ነገር ኢንጆይ ማድረግ እና ደስታን መፍጠር ነው ያለብን። አሁን ያልሽው ነው። ደስታ ከየትም አይመጣም፣ ወይ ከሰማይ ከእግዚአብሔር ነው የሚመጣው። I have to create it። እኔ ወስኜ ደስታን ልንፈጥረው እንችላለን። አሁን ዝም ብለን ደብሮ እንደዚህ ቁጭ ካለን አንዱ አይዲያ ያመጣል። ላይፍ ኢንጆይ ማድረግ የለመደ ለምን በቆሎ ገዝተን አንቀቅልም ይላል። ከዛ ሄዶ በቆሎ ቀቅሎ እንትን ይዝመጣል፣ እሳቱን ያስተካክላል፣ ውሃ ይጥዳል ምናምን። በቆሎ ቀቅሎ ትኩስ በቆሎ ምናምን ጆክ እያወራልሽ እያጫወተሽ መንፈሳዊ ነገር እያወራ ክሪኤት ያደርገዋል። ሞመንቱ ላይ ደስ የሚያሰኝ ነገር ሞመንት ታደርጊያለሽ። አለበለዚያ ዝም ብለን ደብሮን የሆነ ቀን ደስታ ይመጣል ብለን በድብርት ካሳለፍነው አመታቶቹ ያልፋሉ ደስተኛ ሳንሆን። ስለዚህ እንደ አዲስ እንጀምር። ግሬትፉልነስ ብዙ ነገር አለ ልናመሰግን ግሬትፉል የምንሆንበት በጣም ብዙ ምክንያት አለ። ጉንፋን ይዞሽ እኮ ተኝተሽ ከዛ ጤና ያሆንሽባቸው ቀኖት ትዝ ይሉሽና ወይ ጉድ ጤና እንደዚህ ነው እንዴ በጣም ይሄን ያህል ነው ትያለሽ። አሁን አሜሪካንን አነሳሽ። እኔ አሜሪካ ከመሄዴ በፊት በጣም ነበር የምጠብቀው ቪዛ ለማግኘት እና በቃ ትኔ ዶክተር ሆኛለሁ አሜሪካ መሄድ እዛ ሬዚደንሲ መስራት ስፔሻላይዝ ማድረግ ምናምን እያልኩ ነው የምጠብቀው። ከዛ ስጠብቅ አንድ ጊዜ ገባሁ አልሆነም። ከዛ በኋላ ተሳክቶ እስኪሄድ ድረስ ጥበቃ ይዛ ላይ አሜሪካ ነው ደስታዬን ያስቀመጥኩት። አሜሪካ ሲሄድ ደስተኛ አልሆንኩ። ተመልሼ መጣሁ በስድስት ወር ነው የቆየሁት። ስለዚህ ያስኩት ቀጠሮ ልክ አልነበረም ማለት ነው። ሜዲካል ተማሪዎች ሆነን ግራጁዌት ስናረግ የምናረግባትን ቀን ነበር የምንጠብቀው፣ ዶክተር ተብለን የምንጠራባት። ግራጁዌሽን ቀን መጣ። ግራጁዌሽን ቀን እኔ አንድ ዘመዴ ውስኪ አምጥቶልኝ ነበርና እንደዚህ ይዤው ነበር ውስኪው። I was so disappointed። በጣም ካዘንኩባቸው ቀኖች አንዱ ግራጁዌት ያደረኩበት ቀን ነው። እዛ ጋር ነው ያስቀመጥኩት ጎል እሱ ነው። ከዛ ጎሉ ጋር ስደርሽ ይሄ ነው እንዴት ያለሽ በቃ ዶክተር ተባልኩኝ። አሁን ምንድነው ቀጠሮ አትያዙ ደስተኛ ለመሆን። አሁን ግሬትፉል ሆኑ። ባላችሁ ነገር ደስተኛ ሁኑ። ገንዘብ እጥረት ሊኖር ይችላል፣ ቤቱ ላይ መች ይችላል። ደስታን ፍጠሩት፣ ኢንጆይ ማድረግን ፍጠሩት። ኤቭሪ ዴይ እያንዳንዷን ቀን ኢንጆይ ለማድረግ ከወሰንን ከዛ ኢንጆይ እናደርገዋለን። ምን ህይወታችን ጣፋጭ ይሆናል። ለምሳሌ ልጆች ያላቸው ሰዎች ይኖራሉ። የማይረባ ስብሰባ ላይ ሲሰበሰቡ ኮሚቴ ቦርድ ምናምን ሲሉ አያመሹ ነው የሚመጡት። ብዙ ጊዜ ቤታቸው ልጆቻቸው ሲያድጉ አያውቋቸውም።
ልጆቻቸው ሲያድጉ ያውቋቸው ሳያውቋቸው ልጆቹ የሚያድጉት ካደጉ በኋላ ሪሌሽንሺፕ ከልጆቻቸው ጋር ለመስራት ሲሞክሩ ይስተውለት የት ያውቃል አንተ ማታ ከተኙ በኋላ ነው የምትመጣው እና ቀንሰን ልጆቻችንን ኢንጆይ ማድረግ ህፃን እያሉ ዳይፐር መቀየር አባትም ሆኖ ጥጦ ማጠጣት የግድ አንቺ ወይ ውሰጅና ጠጪው ወይ ውሰጅና ዳይፐሩን ቀይር አንተ ቀይር እንጂ አንተ ቀይርለት ኢንጆይ አድርገው ጥጦና ጠጣው ምግቡን አብላው ልጆቻችንን ሲያድጉ ማየት እኔ በዚህ እግዚአብሔርን አመሰግናለሁ ልጆችን እያንዳንዱ ህይወታቸውን እድገት እያየኋቸው ነው ያደጉት እስካሁን ድረስ አሁን ቲኔጀርስ ሆነው ትንሽ ነፃነታቸው ምናምን እያሉ ነው እና ግን ከህፃንነታቸው ጀምሮ በቃ ያየሁት ነው ያደጉት ኢንጆይ አድርጌያቸዋለሁ ግን ልጆች ብቻ አይደለም ወንድም እህቶችሽን ኢንጆይ አድርጌያቸው ፋሚሊ ያጎትሽ ልጆች ያክስትሽ ልጆች ወንድም አሁን በየቤተሰቡ ወንድምና እህት ተጣልቶ የሆነ ጠብ መቀያየም የሚባል ነገር እንዴት እንደምጠላው ልነግርሽ አልችልም ተቀያይመው ተጣልተው እህትሽን ኢንጆይ አድርገት ቁጭ ብለሽ አውሪያት ወንድም ጋር እንደዚህ ፋሚሊ ጊዜ ውሰዱ ቤተሰብ ተሰብሰቡና የሆነች ቀይወጥ ሰርታችሁ ምናምን እንደዚህ አድርጉና ሳቁ ተጫወቱ ኢንጆይ አድርጉት ፋሚሊ ኢንጆይ ማድረግ እናት አዛውንት እናት ትኖራለች በግድ ነው ሄዶ የሚጠይቋት አዛውንት አባት ይኖራሉ በግድ ነው ሄዶ የሚጠይቅ ሂድና ከእናትህ ጋር ቁጭ ብለህ አውራ ከእናትሽ ጋር ቁጭ ብለሽ አውሪ ምን አለበት ጊዜ በሰጣት ኖሮ ለእናቴ ምን አለ ለእህት ወንድሞቼ ጊዜ በሰጣቸው ኖሮ የሚል ነው እንዲህ ህይወት ሊያልፍ አሁን እንደውም ዛሬ እኔ እንድናረግ የምፈልገው ከተመልካቾቻችን ጋር ለምን ህይወታችንን እንዳዲስ አንጀምርም ለምን አዲስ መኖር አንጀምርም አሁን በእነዚህ ፕሪንሲፕሎች ቅዱስ ቃሉ ላይ አለ በዙፋኑ ላይ የተቀመጠው ሁሉንም አዲስ አደርጋለሁ አለ ይላል በዙፋኑ ላይ የተቀመጠው ሁሉንም አዲስ አደርጋለሁ አይደል እና አዲስ ነገር አደርጋለሁ የሚልም አለ ኢሳይያስ ላይ ያኛው ራእይ ላይ ነው አዲስ ነገር አደርጋለሁ ይላል እና አዲስ ነገር እንወዳለን አሁን እንቁምና እናስብ ህይወታችንን እንደ አዲስ እንጀምረው አደኛው ሰሞኑን አስቦ የነበረው ነው አሁን ደግሞ ኑሮዬን እንደ አዲስ ደግሞ ጀምራለሁ እያልኩ ሰውስን ነበር ስለዚህ ካንቺ ጋርና ከተመልካቾች ጋር አብረን እናደርገዋለን እስቲ እንደ አዲስ እንጀምር ያለፈው አልፏል ላለፈው መዝጊያና በጅለታለን ባለፈው ሳነሳው ነበር ጌስታልት ቴራፒ የሚባላል ጌስታልት ቴራፒ ጌስታልት ጀርመናዊ ነው እና እሱ ምን ይላል ሰዎች ደስተኛ እንዳይሆኑ ከሚያረጋቸው ነገሮች አንዱ ያልተዘጉ ሆሎች አሉ ሉፕ ሆሎች አሉ በህይወታቸው ክሎዥር ያላገኙ ግጣም ያላገኙ የህይወት ምዕራፎች አሉ እነሱን ዝጓቸው ሰላም ታገኛላችሁ ነው የሚለው ስለዚህ እኔ ራሴ አሁን ሰሞኑን ሳስብ የነበረው ያለፈው ዘመኔን ዘጋና እንደ አዲስ ደግሞ ጀምራለሁ ቀሪ ዘመኔ ላይ ግን ምን ወስናለሁ ኢንጆይ ላረገው ኤቭሪ አወር ኦፍ ኢት ኤቭሪ ዴይ ኦፍ ኢት ኢንጆይ አረጋለሁ ብዬ ወስናለሁ አብረን ወስናለሁ